ከሸት ነው ውጪ ነው ከየት ነው የመጣሽ ከናይጄሪያ አዘን ይመታ ደስት ያለሽ ቆንጆ ይነሽ ውስጥሽ ግን አዘን አለ እነት ነው ማንንም ሰው አንቺ ነው አይቶ አዘን አለ ውስጧ እግዚአብሔር ሆይ ፍረድልኝ እነት ነው ውጫዊውን ማንነትሽን አይቶ አሁን ያለሽበትን ሁኔታ አይቶ ማንንም ሰው ደህናናት ነው ሚሉት እነት ነው ደህንነትን የከለከለ ፍርድ የሚያሻው እግዚአብሔር መምጣት ያለበት ጉዳይ አለ አንቺ ውስጥ እነት ነው ስለዚህ እንደለበሹ ጃኬት ያህል ልብሽ ውስጥ የተቆራ ሀዘን አለ ግራ ያጋባሽ ከአንድ ጊዜ ወደ አንድ ጊዜ ከአንድ ጊዜ ወደ አንድ ጊዜ እየተቀያየረ ጊዜሽን ገንዘብሽን የበላ ፍርድ የሚያስፈልገው ጉዳይ አለ እነት ነው እግዚአብሔር እንደዚህ አለኝ ጨርሼዋለሁ አሜን አጥብጥባችሁ ለጌታ ክብር ስጡ ተመሰክራለሽ መሰክራለሁ አለቀ ልጄን እቺላከችኝና አውስትራሊያ ነኝ አለች በጣም ነው የምትወድሽ ልጄ እሷንች በግዳው አርጋ ይላከች በግዳ አርጋ ላከችሽ ተመሰክራለሽ መሰክራለሁ የሆነ ጉዳይ አለ እውነት ነው አልቋል አሜን ምን ነው አታጨበጭም በጌታ እግዚአብሔር ሊፈርድልሽ ይገባል አሜን ለሷ ሲፈርድ አንተ አሜን ካልክ ላንተም ይሆናል ኤዘይ ሲያገኛት ያለቀ ነገር ይሄ ወርሳ ያልቅ ይዛ መጣ ተመስከር አሜን ይሄ ወራ ይለቀብሽ አሜን ቀኛችሁ ከፍ አርጉን አልቋል በሏት ጨምሩላት ነይ ለማጸለይ ልጅሽ እንደላከች ልጅሽ ናት የመጀመሪያ ልጅ ናት አንቺ ነሽ እንጂ ናት ልጅሽ ናት ልጅ ናት በልጅ ጭንገፋ ይሰበር አሜን ነገር ያለሷ ነገርሽን ያበላሽ ያለ ራስ ተበላሽቷል አሜን ነገር ነገሯ እየተበላሽ እውነት ነው ተይዞባታል ታስመታ ስገበ ይያዝባታል ተበላሽቶባታል እውነት ነው ብልሽት አለ እቺ ቆንጆ አለ ብልሽት አለ አሜን ነገራት እሺ ዛሬ ማታ እሺ በጣም ነው የምትወድሽ በጣም ከነ መስክርነቱ በጣም እንደምትወደኝ ደሞ መታ ራስዋ ተመስክራለች አሜን አጨብጭባችሁ ለጌታ ክብር ስጡ ነገርሽን ያበላሸ ተመቷል አሜን ላንቺ ግን በቅርብ ቀን አሜን እግዚአብሔር የጨረሰው አሜን ያለቀ ጉዳይ ማለቅ ያለበት የተንከራተትሽ ያለሽ በጉዳይ እነት ነው ተፈጸመ አሜን ኢየሱስ ነው ማጨብጨባ ለጌታ ክብር ስጥ ፍቺ ይመታ አሜን ትዳር ለማበላሸት ቀጠሮ የያዘ መንፈስ የተገለበጠ ይሁን አሜን ከማጋር ነው ሲሴት የመጣችው ታቃታለሽ ናት ናት ወንድምሽ ነው ያቀፈሽው ልጆቼ ናቸው ያንቺ ልጆች ማሚ ያንቺ ልጆች ነው ያቀፈችው አባትሽ የት ነው ያለው ክፍለ ሀገር ናቸው ወለጋ ወለጋ ማሚና ዳደና ናቸው አሁን ሰላም አይደሉም ሁሌ ሰላም አይደሉም አዎ ግን በስልክ አሁን አስታርቂያቸዋለሁ አሁን አስታርክሻቸው ግን ማሚ ታርቃም ሻትልም አዎ በቃ ንፋታ እንፋታ ትላለች አይደል አዎ ቀጠሮ ይዛለች ቀጠሮ አዛሬ ፈረሰ አሜን አታጨበጭቡ ለእግዚአብሔር ክብር ወይኔ ትዳር ለማበላሸት ምን ተይዟል ቀጠሮ ያሲያዘ መንፈስ ራሱ ተበላሸ አሜን እግዚአብሔር የቴዶ ነው ያንተ ነገር የሚበላሸው ለማበላሸት ቀጠሮ መያዝ ለማበላሸት ቀጠሮ ያሲያዘ መንፈስ ራሱ ይመታ አሜን ስለዚህ ቆሚስ እናት እናትሽና እና ቀጠሮ በቃ እሷ ችግር አለባት እናት ነው አትሰማሽም አሰማኝም ዳዲሽ አባባ ይሻላል አው ለሱ ነው የምትወግኙ ነው የምትለኝ ለሱ ነው የምትወግኙ ለሱ ነው የምታግዙ ትላለች አው ሶሪ ችግር አለባት ደሞ አሁን እንዴ ትላል የታረቀች መስላ ማለት ነው እፈተዋል እነት ነው እፈተዋል አው ወግቼላታለሁ አሜን እግዚአብሔር በእኔ ተናግሮ ከሆነ ይሄ ዛቻ ከላዋ ላይ ይራገፍ አሜን ልጅዋን ታታልላለች አንተ ልጅ እኮ ወልዳ ይዛለች የልጅን ልጅ አይታለች አው ለልጅ ምን አይነት ምሳሌ ነው አሁን እቺ ልጅ አታመጽም አው ከሷ ብትማር ልጅ እኮ ይዛለች ጌታ ግን ምን እንደምት እሷ አስታርቃ ማለት ነው አስታርቃለች እኮ ግን ታያለሽ እፈተዋል ከአባትሽ ጋር ደግሞ መቼ ባልኖር ነው የምትል እነት ነው ባልሽን ትፈቺዋለሽ የመፍታት አላማ ሳይሆን በኢኮኖሚ በጉዳይ ነው በቤት ውስጥ አንገባ በቤት ምንም ኢኮኖሚ ምንም ጉዳይ የለም አንቺ ላይ ያለ መንፈስ ይመታ አሜን ሰው የአፉን ፍሬ ይበላል ሰው ያፉን ፍሬ ነው ይሄ ባይብሊካሊ መጽሐፍ ቅዱሳዊ ለደቂቃዎች ከባሏ ጋር መኖር አትፈልግም እግዚአብሔር ቀባይ መስከረ በህልም እንኳን ሁሉ ጊዜ መታየው ተፋታ ነው መታየው ስትፋታ ነፃ ምትወጣ ይመስላታል ስለዚህ ባለቤትሽ ልጅሽ ናት አይደል አዎ ልጅሽ ልጅሽ አሁን ያቀፍሹ የልጅ ልጅ ነው እሺ እሷ ምን ትማርካ አንቺ ተታትሳቂ ብርጌታ እጅ ዛጋ ጸልይልሻለሁ እግዚአብሔር ወግ ማረግን አሳይቶ ምንም ሳይጠፋ እፈታለሁ ለፍቺ ቀጠሮ መያዝ ቀጠሮውን ዛሬ ካንስል አደረኩ
እነት እግዚአብሔር ባፌ ከሰራ ባሌ ባሌ ብለሽ መታብጅበት ፍቅር ላይሽ ላይ ይውደቅ። አሜን። ባልሽን ታትፈልጊው? በቃ ባሌ ስለሚጨቃጨቅ እኔ ንፋታ አልኩኝ። አጀብጀባ ለጌታ ክብር ሰጣተ። ቀደም ጌታ ምንድነው ያለው? የፍቺ ምን አይደል ዛጋ ያለው? አይ ለሷ ነው ዛይ ላከኝ። እግዚአብሔር አሁን ከላዩ ላይ ይሄንን አስተሳሰብ ያራገፈላታል። እፉኝቷን እንዳራገፈ የፍቺን ሐሳብ ከላዩ ላይ እናራገፋለን። አሜን። እኔ ነኝ የጠየቅኩት። አብረን እንኑር ብላ አይደለም የጠየቀችው። ምን እንበል? ካፏ ላይ ሰበርኩ። አሜን። ነይ ልጇ፣ ነይ ከነ ልጆችሽ ነይ። አሁን ልጅሽ ምን ትማራለች? በእውነት እኮ ነው የምነግርሽ፣ እግዚአብሔር እናት አድርጎሽ። እናት ብቻ አይደለም እኮ የሆንሽው አንቺ፣ የልጅ ልጅ እንድታይ። አሜን። እውነት ነው። እድሜ ጨምሮልሽ፣ ታሪክ ቀይሮልሽ። እቺ ልጅሽ ምን ትማር ካንቺ? እኔ በቃ ኧረ በጌታ ነይ አንቺ ነይ ነይስ። ይሄ መርገም አንቺ ጋር እንዳይሄድ መጸለይ ያለብኝ ከርስ ነው ጌታ። አንዳንዶቻችሁ እንዲህ ትሉ የለ ይሄ በሽታ አባቴ ላይ ስለነበረ ነው እኔ ጋር የመጣው ትሉ አልነበረ የሚባል ነገር አለ። ዛሬ ሰበርኩት። ይሄ ከባድ መርገም ነው። ጌታ ኢየሱስ ምስክር። በጣም ከባድ ክፉ መርገም ነው ይሄ ፍቺ የሚባለው ነገር። እግዚአብሔር ከዘራችሁ ይምታ። እችን የምታክል ቆንጆ ጌታ ሰጥቶሽ ታይ ቆንጆ እንደገና የልጅ ልጅ እንድታይ አሁን እዚህ አደባባይ ላይ ቆም። እኔ እኮ አላቅሽም። እንተዋወቃለን? አይ በቤት በእነሱ ቤት አይቼሽ በጣም ደስ ስላልሽ መጣሽ። መጣሁ እንጂ አልተዋወቅም። እግዚአብሔር ሚስጥሬን እስቲ ንገረኝ። እንደው አጨብጭባ ለጌ አየ ሚስቲ ባጭባጭ አታርጋ። አንተ በደንብ አድርገህ ለጌታ አጨብጭብ እስቲ። ምን ይሄን ንገር አሁን። ምኗን ነው የነገረው? መርገማው ከላዩ ላይ ይመታ። እና እነሱ ቤት አይተሽኝ እነሱ ጋር ልጅሽ ጋር በጣም ወድሽና በቃ እስቲ ሊያት ብዬ ዛሬ መጣ። በጣም ወደልሽኝና ክፍለ ሀገር ነኝ ያለሁት። ከዛ ሊያት ብለሽ መጣሽ። ግን እና እግዚአብሔርም ይናገረኝ ይናገረኝ ብለሽ አሁን የራሴን ኬዝ አለኝ ብዬ የራሴ ኬዝ ቤት ደግሞ የእሷ ታላቅና ታናሽ አሉ። እነሱ ጋር አትሂጂ፣ እነሱ ጋር እንዳትሂጂ። የእሷ ታላቅና ምን አትሂጂ። አሁን ባንቺ ዙሪያ እና በጣም ስለምትወጂ እነሱ ቤት ስላየሽ መጣሽ። ከዛ እየመጣሽ ደግሞ የልቤን ሚስጥሬን እንዲናገር። እውነት ነው። እናትሽ ሚስጥር ከአባትሽ ጋር መለያየት ነው አይደል? ሌላ ሚስጥር የላትም። የለም። የጤናም ችግር የለባት። አዎ። ምንም ሌላ ከባዱ አንገብጋቢው እንደ ረሃብ በቃ እንዲቅም የሚያደርግ ምንም ነገር የለም። አሁን የእሷ የልቧ ሚስጥር አባትሽን ፈቶ ዘና ብሎ መኖር። እውነት ነው። ልክ ነው። እውነት ነው። ምን አታሰራኝ? ምን ያሳስረኛል? በዚህ ድሜ ሰናብዬ ኮራብ የተሰበረ ይሁን። እኔ መናገርም አልፈልግም። የእግዚአብሔር እሳት ይውደቅበት። አሁን ምንጩ የደረቀ ይሁን። ግድ የለም በደም አሜን በለኛ። ስለዚህ አንቺ ትልቁ ሚስጥር በልብሽ ያሻት ሚስጥር የዚችን የቆንጆዋን አባት የአንቺን ደግሞ ውድ ባለቤትሽ ምን ማድረግ ፈቶ መኖር። እውነት ነው። ቀጠሮ ይዘሽ ቆይ። እችኛዋ ክረምቷ ትለፍ የሚል መንፈስ ነብዩኝ አይንሽ ከፈት መርገማ ያግኝሽ። አሜን። አሁን እንደዚህ አባባ ቤት አለ። አንቺ እዚህ ነው የምትኖሩ? አዎ እዚህ ነው የምኖሩ። አሁን ከወለጋ አንቺ ጋር መጣ ነው? አዎ አባባ ወለጋ ነው ያለው። አዎ ከዚህ ልክ እንደሄደች አባባን ይቅርታ እንድትጠይቅ አድርጊል። እሺ። ጉልበቱ ላይ ወርቃ። እሺ። እኛም ብለናታል። ጉልበቱ አጨብጭበለ ጌታ አገበት። ይሄ የቤተሰብ ሚስጥር ነው። አጨብጭበ ለጌታ ክብር ስጣት። ይህንን የትኛውም ዶክተር አያክምም። በእውነት እኮ ነው የምነግራችሁ። እንዲህ አይነት ችግሮችን የትኛውም ስፔሻሊስት መድረስ አይችልም። ከእግዚአብሔር ውጭ ማንም ሰው ሊያውቅ አይችልም። እግዚአብሔር ነው የሚያውቀው። አሁን ወይም እኔ ጎረቤታቸው ካልሆንኩ እነሱ ካልነገሩኝ በስተቀር ይሄ እኮ ማንም ሰው ሊያውቅ የማይችለው ነገር አይደለም። እንዲህ ወለጋ እኮ ነው የሚኖሩት እነሱ። እነሱ ጋር አየች፣ እስቲ ሚስጥሬን ይናገራለች። ሚስጥሯ ደግሞ የፍቺ ሚስጥር ሆኖ ተገኘ። ሚስጥሯ ከላዩ ላይ ይሰበር። ከዚህ እንደሄድሽ ማሚ እግዚአብሔር አሳምሮሻል እኮ። ኧረ ተይ፣ ብዙ ነገር ደብቆልሻል እንዴ? ኧረ እግዚአብሔርን መበደል ነውር ነው በእውነት። ምንም ሳያሳጣ ምንም ሳይከለክል አሁን ከዚህ እንደሄድሽ እንዳታቆያት እናንተ ጋር። አሁን አንቺ ጋር ካቆየሻት ራሱ ሙቀት ይሰማታል። እንዳታቆያት ጌታ ኢየሱስ ምስክር እኮ ነው። አሁን የሆነ እንደ ትምክት ያደረገችው ነገር አለ። እውነት ነው። ያው ጌታን እኮ ነው የምነግራት። እውነት ነው። ትምክት ያደረግሽበት ነገር አለ። እረፊ እንዴ! እግር ስላለን አልተንቀሳቀስንም። ገንዘብ ስላለን ተሳፍረን አልመጣንም። የእግዚአብሔር ምሕረት አይቀለድበትም። አሜን። አጨብጭበ ለእግዚአብሔር ክብር ስጥልኝ። አንተ ምን አጎደለ እግዚአብሔር? ምን አሳጣ እግዚአብሔር? እንዴሽ ከዚህ ቱላ አባሪያ አስቸኳይ ችግርም ሳታልክ ነገ ዛሬ ሳት አባሪያት ጌታ
ቀጣይ ሳምንት ይጂ ስላት እኔ እሷ አንጣልቻት ይጂ አልኳት መስሏት ነበር እሷ ግን አሁን ከሱ ጋር ተነጋግረን ከፋዘር ጋር ማለት ነው ቀጣይ ሳምንት ልንሸኛት ነው ስለቀጣይ ሳምንት ለምን የሚቀጥለው ሳምንት አይ ሰኞ ማለት ነው አሁን የፊታችን እስከዛ ያው እግዚአብሔር ይረዳዋል ባልሽ መልካም ሰው ነው እግዚአብሔር መስከረ አትንኪው ረጅም ዘመን አብራችሁ መታችኋል አትበድዩ አትበድዩ ስለዚህ ከዚህ እንደርሽ እኔ ነው ነገ ተሳፍራ ብትሄድራስ ደስ ይላል እሺ በእውነት ምንም አታረጊምስ ሂጂ ባልሽ ላይ እግሩን ያዢ በድይሃል አንተ የልጆቼ አባት የኔ ሐሳብ እዛ ቸርጀ ጌታ ተናግሮኛል በይ ልፈታክ ነበር ልትፈጪው አልነበረ አዎ ካለ እዛ ጋ ሲሄድ ጌታ ምን ነው ያለው የፍቺ ምን ይፍረስ ነው ያለው ቀጠሮ ይፍረስ አይደል ያለው ዛሬ አፈረስን ምን ነው አሜን በትሉኝ ነገ ሸኛት ነገ ከነገ ወዲያ ብሸኛ ደስ ይለኝ እስከሚቀጥለው ሳምንት ማታደስሽ በእውነት ነው ምነግርሽ ምክንያቱም እናንተ ጋር በቆየች ጊዜ አእምሮ እየተቀየረ ነው ለማንም አታወራው እሱ አሁን ትምክት አድርጋ ከፊት አንብባ ያስቀመጠችው ነገር አለ እውነት ነው አንብባ ጨርሳል አጋ ይሄ ምናምን ብላ ጨርሳል ይሄ ምናምን አንብበሽ የጨረሽው ነገር መኖርያሽ አይሆንም አንብበሽ የጨረሽው ነገር ማረፊያሽ አይሆንም እግዚአብሔር ኑሩ ያለ ሰው ብቻ ነው የሚኖረው ነገሮች ከፊት የቀና ነገር ስላለ ሰው መኖር አይችልም ስለዚህ ባልሽንም በድለሻል እነዚህ የልጅ ልጆችሽንም ልጅሽንም በድለሻል ልጅሽ ለአባትሽ አዝንትን አግዛ ሳይሆን የእግዚአብሔርን እውነት ነው የተናገረችው አንዳንዴ ከልጅ ጋር ሁሉ ትጨቃጨቂያለሽ እኔን አትወጂኝም እያልሽ እኔን አትወጂም ለአባትሽ ነው ምናምን የምትወግኛ ባሌ ሆይ በይስት ባሌ ሆይ እወድሃለሁ አንተ ለኔ መልካም ባል እንደሆንክ አሁን እግዚአብሔር ስለተናገረኝ በልቤ የያዝኩትን የፍቺ ቀጠሮ ከዚህ በኋላ ላላስብ በእግዚአብሔር ፊት ቃል ገብቻለሁ ገብተሻል ምን ላታስብ? አይ በቃ ላስብ። አይ በቃ አታስብ። አጨብጭብ። አይ አታስብ። ይሄ ዘይ ሲያገኛት የትኛው መርከም ከለዋላ ይመታ። አሁን መፈታት፣ ነፃ መውጣት፣ ሰው ድንገት ከእንቅልፍ። ባይዘዌ አንቺን አይታ ነው እሷ የምትማረው። እሷን አይታ ደግሞ ነገ እቺ ትማራለች። አንቺ ዛሬ ከፈታሽ ነገ እሷ ትፈታለች። አዎ እነት ነው። መርከም ነው ለልጅሽ የምታቀብዩ። ስለዚህ በልብሽ ውስጥ የተቀመጠው የፍቺው ሐሳብ የእግዚአብሔር ሐሳብ ሳይሆን የሰይጣንና የሥጋ ሐሳብ ስለሆነ ዛሬ ምን አርገሽዋል? ትቻዋለሁ። ምኑን? ፍቺው። ማንን መፍታት? ባለቤቴን። አዎ ባለቤቴን። አጨጭ ባለጌታ። ከዚህ ውጪ ይሄ አምሮ ይሄ ልብ ይሄ ተክለሰውነት ምንም ነገር እንዳያስብ አሁን በገባው ቃል ኪዳን መሰረት ለልጆቿም ለልጅ ልጆቿም ምሳሌ ሆና ጌታ ወደሷ እስኪመጣ አለም ሰው ወደ ጌታ እስከምትሄድ ድረስ ምትኖርበት ጸጋ ይሰጣት አሜን አፍሽጽ 1 2 3 4 5 6 7 የቸርች ናት በፊት በጌታ ነበሩ ትተው ጆባ ናቸው ወሰጃት መተሽ መስክሪ ተባርከሻል አጨብጭባችሁ ለጌታ ክብር ስጡ